ሰላም ሰላም፣ ውድ የዘና ቲዩብ ተከታታዮች እንደምን ቆያችሁ? ዛሬ ይዘንላችሁ የመጣነው በጣም ስለምንወዳት የኢትዮጵያ የጥበብ ኢንዱስትሪ ሲነሳ አብሮ ስሟ የሚነሳው እንቁ ልጃችን ስለሆነችው ስለ ሳያት ደምሴ የእውነተኛ ታሪክ ነው። በቅድሚያ ግን ወደ ታሪኳ ከመግባታችን በፊት ወደዚህ የዩቱብ ቻናል ስትመጡ የመጀመሪያችሁ ለሆነ ሰብስክራይብ የምትለውን በመጫን የዘና ቲዩብ ቤተሰብ መሆኑን አይርሱ። አዳዲስ የምንለቃቸው ቪዲዮዎች እንዲደርሳችሁ የደውል ምልክቷን መጫኑ በዛው እንዳይረሱ እያልን እስከ ዛሬ ከጎናችን አብራችሁ ሆናችሁ ስታበረታቱን፣ ላይክ፣ ሼር፣ ኮመንት ስታደርጉልን ለነበራችሁ ምስጋናችን በያላችሁበት ይደርሳችሁ እያልን አብሮነታችን እንዳይለየን በአክብሮት እንጠይቃለን። አሁን ቀጥታ ወደ ታሪኳ እንግባ። ሳያት ደምሴ የተወለደችው በኢትዮጵያ አዲስ አበባ ሲሆን ለቤተሰቦቿ የመጨረሻ ልጅ ናት። ሳያት ሁለት እህትና አንድ ወንድምም አላት። ሳያት በልጅነቷ ብዙ ፈታኝ የሆኑ ከባድ ጊዜያትን ያሳለፈች ብትሆንም ለምትወደውና ከፍተኛ ፍላጎት ላላት የጥበብ ኢንዱስትሪ ዝንባሌ በማሳየት ገና በአፍላ እድሜዋ ነበር የሞዴሊንግ ስራን አሃዱ ብላ የጀመረችው። ሳያት የሞዴሊንግ ስራን ስትጀምር ገና 17 ዓመቷ ቢሆንም በዛው ዓመት ውብ በሆነው መልኳ ወይዘሪት ኢትዮጵያ ለመባል በቅታ ነበር። እንደ አውሮፓውያን አቆጣጠር በ2005 በተካሄደው የዓለም አቀፍ የቁንጅና ውድድር ላይ ምርጥ 20ዎቹ ውስጥ ለመግባት ችላ ነበር። ሳያት በሞዴሊንግ ስራ ዘርፍ ብቻ የታገደች አልነበረችም። በሙዚቃውም፣ በፊልሙም፣ በፋሽን ዲዛይኒንጉም፣ በዳይሬክቲንጉም ያሉ ስራዎችን ሰርታለች። ሳያት በሙዚቃው ዘርፍ እጅግ በርካታ ስራዎችን የሰራች ሲሆን በአድማጭ ዘንድ ተወዳጅነትን ካተረፉ ቀደም ካሉ ስራዎቿ መካከል ከክፍል 3 በተሰኘው አልበሟ ውስጥ ሀሳቡ መስረቄ የተሰኘው ስራ በቀዳሚነት የሚጠቀስ ነው። ሳያት ከሰሞንኛው ደግሞ ለአድማጭ ጆሮ ካደረሰችው ስራዋ መካከል በጣም ተወዳጅነትን ካተረፈው እና በይዘቱም ለየት ያለው እስክሽር የተሰኘው ስራዋ ይጠቀሳል። ይህ ሙዚቃ በአቀራረቡ በጣም ለየት ያለና ቁም ነገር አዘል ሲሆን አቀንቃኟም በተስረቅራቂ ድምጿ ቆንጆ አርጋ ተጫውተዋለች። በሙዚቃው ክሊፑ ላይም በዳይሬክቲንጉ በኩል ታላቅ እህቷ ቤተልሔም ደምሴ ተሳትፋበታለች። ሳያት ወደ ሰራቻቸው በርከት ወዳሉ ፊልሞች ስራዎች ስናመራ ደግሞ እጅግ በጣም ተወዳጅነትን ካተረፉ እና በርከት ያሉ ሽልማቶችን ካገናጸፏት መካከል ስላንቺ፣ ሳራ፣ ላውንደሪ ቦይ፣ የብርሃን ፊርማ እና ነጩ ኢትዮጵያ የተሰኘው ከብዙ በጥቂቱ ይጠቀሳሉ። በአሁኑ ሰዓት ደግሞ በአርቲስት ቲቪ ወርልድ ላይ እየተላለፈ በሚገኘው እረኛ በተሰኘው የቴሌቪዥን ድራማ ላይ በመሪ ተዋናይነት በመተወን ድንቅ ብቃቷን በማሳየት ላይ ትገኛለች። ይህ ድራማ በአጭር ጊዜ በጣም ተወዳጅነትን ካተረፉ የቴሌቪዥን ድራማዎች ውስጥ አንዱ ሲሆን ሳያትም በዚህ ድራማ ላይ ጉልህ ሚና በመጫወት ላይ ትገኛለች። ሳያት ከጥበቡ ሙያ ጎን ለጎን የተዋጣላት የህግ ባለሙያ ስትሆን ወደፊት ደግሞ ዳኛ የመሆን ከፍተኛ ፍላጎት አላት። ሳያት በተለያዩ በጎ ፈቃድ ስራዎች ላይ በከፍተኛ ተሳትፎ ትታወቃለች። ከዚህም ጋር በተያያዘ በአንድ ወቅት በአፍሪካ ህብረት የወጣቶች አምባሳደር በመባል ተሹማለች። እንግዲህ ከብዙ በጥቂቱ የሳያት ደምሴ ህይወት ይህን ይመስላል። ሳያት እንዳየናት እንግዲህ በጣም ጠንካራ፣ በአላማዋ ጽኑ እንስት ስትሆን ብዙዎቻችን ከዚህ ጠንካራ ሴት ብዙ እንደምንማርባት ጥርጥር የለውም። ከዚህም በኋላ ሳያት በዚህ ወጣትነት ጊዜዋ እጅግ ብዙ እና በርካታ ስራዎችን እንደምትሰራ እናምናለን። ቀጣይ የማንን የህይወት ታሪክ መስማት እንደሚፈልጉ በኮመንት ላይ አስቀምጡልን። በሚቀጥለው ቪዲዮ እስከምንገናኝ በያላችሁበት በሰላም በፍቅር በጤና